ሰላም ሰላም ውዶቼ ለምን ናችሁ? ሰላም ናችሁ ወይ? ሰላም። ዛሬ ደግሞ የእሰኪርቢቶ ማስቀመጫ ስላያችሁ እስክሪብቶ ለልጆች እና እሱን ማሳያችሁ ይታያችኋል። አምር ዲዛይኑ ነው። እኔን ማሳያችሁ ሰላም ውዶቼ ታያችሁ የእሰኪርቢቶና የስላያች ምንድነው የሚባለው የከለር ማስቀመጫ ነው ለልጆች እና ያው ጨሌ እዚህ ጋር አለ ታያችኋል። ጨሌ እንደገና በምን እንደሚሰራ ደግሞ አሳያችኋለሁ። ያው በአይላንድ ቦትል ነው ታያችኋል። አይላንድ ቦትል እና ያው ምንድነው የሚባለው መቀስ እና ትልቁ ማንኛውም ፕላስቲክ የለም ማትጠቀሙበት ፕላስቲክ ያው ይሄንን ነው። የአይላንዱ ደግሞ እቺን ግማሽ አድርጋችሁ ትቆርጡታላችሁ። እነዚህ ግማሽ ልክ እንደዚህ ማለት ነው ይታያችኋል። ሁለት ቦታ ይሄ ነው የአይላንድ ነው ያው እና አሁን ወደ አሰራሩ እንሄደው። የአይላንዱን እንትኑን ቀድመን ይሄንንና ይሄንን እናጣበቃቸዋለን ማለት ነው። በግሉ እናጣበቃቸዋለን። ቀስ ብላችሁ ምክንያቱም ግሉ እንትኑን ፕላስቲኩን ጥብቅ ስለሚያደርግ ጥንቃቄ ያስፈልጋል። ቀስ ብላችሁ በትዕግስት ቀስ ብላችሁ ግሉን ቀስ በሉና ምክንያቱም ጭምድድ ነው የሚለው ታያችኋል። ይጨማደዳል። ትዕግስት ነው የሚያስፈልጋችሁ። ታያችሁ አይደለ? ቀስ ብላችሁ እስኪጣበቅ በትዕግስት መጠበቅ። እጃችሁን ትያያችሁ እንደዚህ እንዳትቃጠሉ ታያችሁ። ቀስ ብላችሁ እንደዚህ ከዛ ሁለቱን ታጣብቁታላችሁ ማለት ነው። ይሄኛው አሁን ወደ ሌላኛው ስራ ስንሄድ ደግሞ የማትፈልጉት ጨርቅ ታዘጋጁና እና ለምሳሌ ይሄን ጨርቅ አትፈልጉም የማትፈልጉት ጨርቅ ታዘጋጁና ይሄንን ጨርቅ ልክ እንደዚህ ጨርቁን ልክ እንደዚህ ታንጥፋላችሁ ጨርቋን። ከዛ ተጠንቅቃችሁ ግሏችሁን አያችሁት። ቀስ ብላችሁ እቺ ጋር ግሏችሁን ቀስ አድርጋችሁ እዚህ ጋር ማድረግ ነው በቃ አያችሁት። እዛ ጨርቃችሁን ቀስ ብላችሁ ወዴት ነው የምታደርጉት? ወደ ውስጥ እንደዚህ ጋር ያው ወደ ውስጥ ደጠፍ። እቺኛዋንም እንደዛ ታዞሩና በዚች በኩል እቺንም ግሏችሁን ታደርጋላችሁ። እንደፈለጋችሁ ትብላችሁ። እዛውንም እቺንም በዚህ ጎን እቺንም ወደ ውስጥ ታስገባላችሁ። አሁን እቺን የተረፈችዋን ቀስ ብላችሁ ወደ ጎን እዚህ ጋርና እዚህ ጋር ትይዙና እቺን ቀስ ብላችሁ በግሉ ጨርቋ ላይ ጣል ነው በቃ። ብዙም እንዳይልባችሁ እጭ እንዳይልባችሁ ጨርቋን ሁለቱን ታገናኙና እንደዚህ ተማጣለቅ ታያችኋል። እንደዚህ ተጠምጣላችሁ። የቀረችዋን ቀስ ብላችሁ በዘዴ ውስጥ ለውስጥ ቀስ ብላችሁ አጣላችሁ። ተጠንቀቁ። ኃይለኛ ነው ግሉ ኃይለኛ ነው። እቺ ውስጥ ለውስጥ ያ አሁን በዚህኛው በኩል እናደርግና ደግሞ እንደገና እቺንም እንደዚህ ነገር ታደርጉና ጠቅላችሁ አሁን ወደዚህ ማጣበቅ ነው። ፈልጋችሁ ጨምራችሁ የፈለጋችሁትን አይነት ጨሌ ማድረግ ትችላላችሁ። እንደፈለጋችሁ መስፋትም ትችላላችሁ። ጨርቅና ጨርቁን ግሉ ከሌላችሁ ጨርቅና ጨርቋን
በእንትን በምንድነው የሚባለው በመርፌ ያቻው እጅ እንዴት እንደሚያጣብቅ በመርፌ ቀስ ብላችሁ ማጣበቅ ትችላላችሁ። ቀስ ብላችሁ ሳባጋችሁ ወደ ውስጥ ያቻት አሁን ያጣበቅነው እቺ እንትኑን እዚህ ውስጥ እናስገባለን። ያቻት ወደስ ታያቻት እኛ ቀስ ብላችሁ ማጣበቅ ከዛውን የምትቀጥለው እቺ ደግሞ ጨልዋል እዚህ ጋር ተጠንቀቁ እጃችሁ። አሁን እቺን ዙሪያዋን እንደዚህ አጋችሁ ዙሪያዋን እቺ የተረፈችዋን እንትን ቀስ ብላችሁ ማጣበቅ ታያችኋል። አሁንም በዚህ በኩል ይቀርቻል ቻለች እንደለፈቀደች በጣም ቀላል አሁን በዚህች በኩል አንቺ ግሎዋን ከስትልና መብዛት ስለሌለበት ቶሎ ይደርቅ እንደዚህ ጋር ያቻው ሲልማው በዚህ በኩል ቀዝትሉና ከፍ ሳርጉናችን አስጠጋችሁ ዝፍላውንም ቺን እይቻለች ካልበቃችሁ እናንተ እዚህ ጋር መስፋትም ትማትም ትችላላችሁ። ታያችኋል። አሁን እዚህ ጋር ከፈለጋችሁ እንደዚህኛው ዲኮር ልክ እንደዚህኛው ዲኮር አያችኋት። ልክ እንደዚህኛው ዲኮር እዚህ ጋር ጨሌ ማድረግ ትችላላችሁ። ካልፈለጋችሁ ደግሞ መተውም ትችላላችሁ። እኔ አሁን የኛ ስላለኝ እዚህ ጋር ጨሌ ያስፈልገኝ ምን አደርጋለሁ? እቺኛው በቃ ባንዴ እቺን አደርግና እዚህ እስከትቼ በቃ አንድ አደርጋለሁ እዚህ ጋር ስላለኝ ታያችኋል። አንድ አደርጋለሁ። ከዛ ሌላውን ማያስፈልገኝን እዚህ ጋር ቀስ ብዬ እዚህ ጋር ያጣበቅ ክፍተት ያለ ቦታ ቀስ ብዬ እቺን ለመድፈን ጨሌን እዚህ ጋር ያረኩኝ ቀስ እያልኩ ጨሌን እዚህ ጋር ለጥፋለሁ። መቼም እንደገባችሁ ተስፋ አደርጋለሁ። አያችኋት። ተጠንቀቁ፣ እንትኑ ያቃጥላል። ምዘጋችሁ ጨላችሁ ዙሪያው ማድረግ አያችኋት። አሁንችን ዙሪያው እንደዚህ ቻረጋታለሁ ማለት ነው። እና እንደገባችሁ ተስፋ አደርጋለሁ። እና ኮሜንት ጻፉልኝ፣ ሰብስክራይብ አድርጉኝ፣ ለጓደኞቻችሁ ሼር አድርጉልኝ። ምን እንደጎደለኝና ምን እንደሚል ጻፉልኝ። እንደሚያብራያችሁት እኛው በዚህ እንደዚህ ሰርቻታለሁ። እኛ ደግሞ በተለይ ሰርቻታለሁ አይደል? እናንተም ሰርታችሁ እንድትነግሩኝ ኮሜንት ጻፉልኝ፣ አስተያየት ስጡኝ፣ ለጓደኞቻችሁ ሼር አድርጉልኝ። በጣም ነው የማመሰግነው። ወዳችኋለሁ።